አይ ዮኒ አይ ቀስ ብለሽ እንዲህ ብለሽ ልትነው ነው በክርስትናም ነው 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 እዛ ውስጥ አይደለም ከ ቆይ ዮኒ መስኪኑ ተሳሳች ብለሽ እመኝ ማለትማ እማው ነገር ባልተሳሳተችው ባልዋሸችው ሀቂቋን ለምን እንወስዳለን? ለምንድን ነው የምንወስድባት? ያልተሳሳተችውን ነገር ተሳሳች በግድ ተሳስተች። ቆይ እንነጋገር እዚህ ጋር አሁን ሌላው አንድ ሙስሊም ወጥቶ ተዋህዶን የሚያንቋሽ ነገር ጴንጤን የሚያቋንሽ ነገር ቢናገር ቅጣቱ ምንድን ነው? እስቲ ንገሪ፣ ህጉ በሚለው መሰረት ንገሪኝ እስቲ። እና ዮኒ በእስልምና እኔ እስከማውቀው ድረስ በእስልምና አላሁ ስብሓነሁ ወተዓላ ያለው ማለት ነው። እቺ ልጅ ማቃት ለአንቺ መልስ ስትሰጥ ነው። ለምን አንቺን ብዙ ሰው ስለሚያውቅሽ ለአንቺ መልስ ስትሰጥ፣ አንቺ ለእሷ መልስ ሰጪ። ደን እንዲህ ብላለች ብለሽ ተቀድቦብኛል ብለሽ መልሰሻል እኮ አልመለስሽም እንዴ? እኔ እሷን እኮ አምጥቼ አይደለም ዮኒ፣ እኔ እኮ አልቅሼ እኮ ነው ስቅ ብዬ አልቅሼ የተናገርኩት። አዎ ረሱል ሰለላሁ ወሰለም ረሱል ሰለላሁ ተዓላ አለይሂ ወሰለምን በቃ ቁሽሽ አድርጋ የተናገረችው ንግግር አይዊሽ አይ ዳይ ቢፎር አይ ሂር ዳት ያንን ሳልሰማ። አሁን ይሄ ግን በአረብ ሀገር ህግ የተቀመጠ ህግ አለ። ይሰቀላል ይገደላል ደግሞ የሚባል እንደዚህ አይነት የለም። ነጃት መች ሙስሊም ናት እኮ ወገናችን አይደል? ሳውዲ የተያዘችው አለች እኮ አሁን ጠበቃ አቁሚ ተብላ እኮ ጠበቃ ፈልጉልኝ። ሙስሊም እኮ ናት፣ ሙስሊም እህታችን እኮ ናት የተሳደበች። ነው ነው ዮኒ፣ እንደዛ አይደለም። አላህን ስብሓነሁ ወተዓላ አንድ ሰው ሲሳደብ ህግ ለራሱ አለው። አላህ ስብሓነሁ ወተዓላ ወንጀልን ሁሉ ይምራል። አንድ ምነግር አሁን የቁርአን የኛ የምንመራበትን ልንገር። ነቢዩ ሙሐመድን ሰለላሁ ተዓላ አለይሂ ወሰለም የሚሳደብ ሰው እሳቸው ያስቀመጡት ህግ የለም። በደንብ አዳምጠኝ። እሳቸው እኮ በህይወት ቢኖሩ ይቅርም የሚሉ ናቸው እኮ አይደለም? ይቅርታና ያስተማሩን እኛን። አሁን ይሄ ግን በአረብ ሀገር ህግ የተቀመጠ ህግ አለ። ይሰቀላል ይገደላል ደግሞ የሚባል እንደዚህ አይነት የለም። ነጃት መች ሙስሊም ናት እኮ ወገናችን አይደል? ሳውዲ የተያዘችው አለች እኮ አሁን ጠበቃ አቁሚ ተብላ እኮ ጠበቃ ፈልጉልኝ። ሙስሊም እኮ ናት፣ ሙስሊም እህታችን እኮ ናት የተሳደበችው ማለት ነው። ሳውዲ ላይ እስር ቤት ገብታ ጠበቃ ፈልጉልኝ፣ እንደ ፈጣሪ ወንጀል ሁሉ ይምራል ይቅርባ የሆነ ጌታ ብላ ጠበቃ ፈልጉልኝ ብላ ነው ያለችው። ይሄ ይገደላል ይሰቀላል ይሄ ማሟሟቂያ የሚወራ ወሬ ነው። እንደዛ አይደለም። ህግ አለው። በህጉ መሰረት ትጠየቃለች። ከዛ የተያዘው ቪዲዮ ይታይና ንግግሯ ይታይና እነሱ ይወስናሉ ነው። ይሄ ደግሞ አንድ ሰው ብቻ እኔ ስለ ጮህ አቡ አሚራ ስለ አሁን በየቦታው ማየው አለ አቡ አሚራ አቡ አሚራ አቡ አሚራ እኮ አይደለም እኮ ይሄንን ጉዳይ እኮ የሚያስተላልፈው እኔ ሙስሊም እኔ ብቻዬን እኮ አይደለም ዮኒ። ያልገባው አሁን ሰው ምን መሰለ አሉ እኮ ትልልቅ ሰዎች እኮ እዚሁ ሶሻል ሚዲያ ላይ የሚያዩ። ስለዚህ ይሄንን ህግ ቦታ ላይ ማድረስ የራሳቸው። እኔ የት ነው የምኖረው? ካናዳ። ይሄን እንድትመልሽልኝ ነው። የት ነው የሚኖረው? ሱዲ። አንድ ሙስሊም ግን ይሄን ብታሰማ በፊት ይወል። እሺ፣ አንድ ሙስሊም ሌላ እምነት የሚሳደብ ሌላ እምነትን ቢሳደብ አንድ ሙስሊም ምንም ችግር የለውም። ቤተሰብ አለሽ እና አንድ ሙስሊም የኦርቶዶክስ ወይ የጴንጤ እምነት እንዲሳደብ ቁርአን ምንድን ነው የሚያዘው? እስቲ ቀስ አድርገሽ ነገር። በሌሎቹ ነቢዩ መሐመድን የተሳደበ አላህን ያዋርደ ትእዛዝ አለው። አንድ ሙስሊም ደግሞ ቆይ እንነጋገር እዚህ ጋር አሁን ሌላው አንድ ሙስሊም ወጥቶ ተዋህዶን የሚያንቋሽ ነገር ጴንጤን የሚያቋንሽ ነገር ቢናገር ቅጣቱ ምንድን ነው? እስቲ ንገሪኝ፣ ህጉ በሚለው መሰረት ንገሪኝ እስቲ። ዮኒ በእስልምና እኔ እስከማውቀው ድረስ በእስልምና አላሁ ስብሓነሁ ወተዓላ ያለው ማለት ነው። አሁን ይህ አለን ወላ ተሱቡ ለዚነ የድዑነ ሚን ዱን ላሂ ፈየሱቡ ላህ አድወን ቢገይር ዕልም። ኮመንት ቢጽፉ ነው ችግር የለውም። እኔ ቢሳደቡ ባይሳደቡ ችግር የለውም። ኮመንት ባዘር አያርገኝ በነገራችን ሰው የሚያመልከውን እምነት ለምን መሰለ ከእኛም ከእናንተም የሚሳደቡ አሉ። እውነታውን ማለት ነው። ሰው የሚያመልክበትን እምነት እንዳትሳደቡ፣ ምክንያቱም ያለ እውቀት አላህን ስብሓነሁ ወተዓላ ይሰድባሉና እኛ ላይ ያለው
አሁን እኛ ላይ ያለው አሁን አንተ ናቀው እሷ ያዘችበት ቆይ አሁን እኮ ይኸውልህ እሷም ለተያዘችበት እኮ ይሄ ፍርድ አለ ይፈረድ የሚል የለማ አሁን እኮ አልተረዳኸኝም እኮ አንተ አሁን የእኛን ሃይማኖት ተሳደብ ምንድነው በየቦታው ያልገባሽ እኮ በየቦታው ቢያገኙዋት የሚዝቱት ሙስሊሞች ቢያገኙዋት ቀነጣት ሰው እንደሚበሏት አይነት ነገር ነው ቢላ እየሳሉ ቪዲዮ ልክልሻለሁ ቢላ እየሳሉ አሉ ልክልሻለሁ አንቺ ስላላየህ ልክልሻለሁ ለአንቺ የሚጠቅመውን ብቻ እኔ ላኩልሽ እኔ የሚጠቅም ኮምፔር እንድታደርግ ያደርግ ላኩልሻለሁ ማየት የሚገባሽ እኔ ላኩልሻለሁ እኔም የላኩልሻለሁ አዎ ግን አሁን የምነግርሽ እነዚህ ሰዎች እሷ አትገደል ይባል እሷ ምንም አይደረስባት ይባል ግን ያንን የሚያምኑ እምነትን የተናገረ እርምጃ እንወስድበታለን ብለው የሚሉ አሉ ግን አሁንም የምልሽ ምን መሰለሽ የኔን የምትመልሽልኝ መጠይቀው እኔ የምጠይቀው ምንም መሰለሽ እኔ የምጠይቀው ሌላው ሙስሊምን ለሰደበ የሙስሊምን እምነት ወይም ዲናቹን የሰደበ ይኖ በህግ መሰረት ይጠየቃል ቅጣት ይወስዳል ይላል እሺ ክርስቲያንን የሰደበ ሙስሊምስ ምን ይባላል እምነታችሁ ላይ እሱን መልስልኝ ነው የኔ ጥያቄ ምን ይባላል አዎ አሁን ይሆን አሁን አንድ ይሆን እኔ ቅጣቱን አሁን ስለ አንተ አሁን ይያልከኛለው ሙስሊሞች የኛን ሃይማኖት ሲሰድቡ ቅጣት አለው ወይ? እናንተ የናንተን ሲሰድቡ አለው? የኛን አሁን ይወለ ሲሰድቡ የኛን እኮ ሃይማኖት እኮ ሁሌ እንደሰደቡ ነው። ነብዩ መሐመድን ሲሰድቡ አንተ ያልተረዳኸኝ ነገር አሁን ምን መደግምልህ? ነብዩ መሐመድን ሰለላሁ ተዓላ ዐለይሂ ወሰለም ሲሰድቡ ዮኒ ይወለ እሳቸው ያስቀመጡት ህግ ቅጣት ስለሌለ ይታሰሩና አዳምጠኝ ዮኒ ይሄ ግድያ ምናምን እኮ አይደለም ይታሰሩና የአገሩ ህግ የራሱ ያስቀመጠው አለ የየአገሩ ህግ ይለያያል እኮ ዮኒ የየአገሩ ህግ ይለያያል አሁን እኔ ይሄ ነው የሚፈረድባት ብዬ ብጠይቀኝ አላቆም የሚፈረድባት ግን እኔ ፐርሰናሊን ባገኛት ለህግ ነው የምወስዳት እውነታውን ነው የምነግርህ ለምን መሰለ እኔ አሁን እንዲያረጋታለሁ ቆርጣታለሁ ምናምን አልልህም አልዋሽም ማላረገውን ነገር ማለት ነው እውነታን አላህ ስለሚወድ ግን ነብዬ ማለት ዮኒ በደንብ አዳምጠኝ ነብዬ ማለት እኔ ልጆች አሉ አይደለም የወለድኳቸው እናት አለኝ እምወዳት አባት አለኝ ከነዚህ ሁሉ በላጭ ናቸው ከራሴ ምነፍስ ይሄ እስልምና ሙስሊም የሆነ ሰው በሙሉ የሚያምነው ነው ዮኒ በደንብ እንደምነግርህ ነገር ገብቶኛል እሱ እኮ ስለዚህ ነው ማለት እቺ ልጅ ይሄንን ስታረግ ማንኛውም ሙስሊም ይሄንን አርጉ የሚል ህግ የለም አሁን ይሄንን አርጋት ቆረጣታለሁ እገላታለሁ ብዬ ለማለት ህጉን ማወቅ አለብኝ እኔ ስለዚህ ህግ ቦታ ነው ማድረስ ያለብኝ ህግ የዛ አገር ህግ የራሱ መመሪያ ስላለው ማለት ነው ኦርቶዶክስን ለተሳደቡት ለሚሳደቡት ላልከው ማለት ነው ዮኒ ኦርቶዶክስን ለሚሳደቡት ህግ አለ ወይ ብለህ ብትጠይቀኝ እኔ ኦርቶዶክስን ለሚሳደቡት ይሄ ህግ አለ ብዬ የምነግርህ እማላቀውን ነገር መዘባረቅ አልፈልግማ እማላቀው ነገር ግንሳ ኦርቶዶክስ ሲሳደብ እኔ ዳዋ አድራጊ ነኝ አይደለም ዮኒ አዋድራ ሲሰደብ ካየሁን የመጀመሪያ ወጥቶ ምናገር እኔ ነኝ የመጀመሪያ ወጥቶ ምናገረው ለምን አደባባይ ላይ ሙስሊሙ እስልምና ሲቀበሉ መስቀልንና ቪዲዮውን ልክላለሁ አሁኑን ፎርዋርድ አድርግላለሁ መስቀልንና ታቦት እንትን ሲቆራርጡና ሲያቃጥሉ ወጥቼ የተናገርኩት እኔ ነኝ ለምን እውነታ ሐቅ ስለሆነ ስህተት አሁንም እሱና ምልሽ እኔ ለራስ እንደሚያዳላ እያየሁ ለራስ ማዳላት እንዳለ የኔ ሲነካብኝ ለህግ አቀርባለሁ ግን ይሄኗ የማያግባባን ይሄ ነው እኮ የማያግባባን ፓርትን ንገርሽ ስለዚህ አሁን ምን አለ መሰለኝ አዳመጥኩሽ እኮ በደንብ አድርጌ አዳመጥኩሽ ግን የእስልምና ሙስሊም ልጆች የሌላውን እምነት ሲሳደቡ ወይም ሲያንቋሽሹ አድንም ሲሉ ምን ሲሉ ሌሎችን ሲሳደቡ ያንቺን አይደለም እያልኩ ያለሁት ሲሉ በሚዘገንን ነገር ሲሳደቡ ምንም አይነት እስልምና የሚወስደው እርምጃ የለም ምንም አይነት ወደ ህግ የሚያቀርብ የለም ግን ሙስሊምን ለተናገረ ብቻ ህግና ህግ አለው ወደ ህግ የማቅረብ ይሄ ትክክለኛ አይደለም መሆን ያለበት እስልምናንም የተሳደበ ክርስትናንም የተሳደበ እኩል ለህግ መቅረብ አለባቸው ስለዚህ ያ ነው መሆን ያለበት ያ ነው መደረግ ያለበት
ያ ግን አልተደረገም። ለዚህ ነው አብዛኛውን ጊዜ ሙስሊሞች በህጋቸው መሰረት እስልምናን የሚናገር ሰለላ አለይሂ ወሰለምን የሚናገር ሲመጣ አግሬሲቭ ሆነው የሚሄዱት እነሱ ሌሎቹን ሲሳደጉ ስለማይጠየቁበት ነው። ለዛ ነው እኩል መደረግ አለበት። እውነተኛ እንደ ሰው ካሰብን ክርስቲያንንም የሚሳደብ ሙስሊምንም የሚሳደብ እኩል ነው። አንዴ እስቲ መግባት የሚፈልጉ ሰዎች አሉ። ለአንተ ለጠየቀውልንገረውና እኔ እለጋለሁ። እኔ ስናገር አሁን ይኸውልህ፣ እኔ ዳዕዋ ነው ማድረገው ብያለሁ። ንጽጽር የሚሰሩ ሰዎች አሉ። ንጽጽር የሚሰሩ ሰዎች የሚሰሩትን ስራ እኔ አልሰራም። ሁሉም ሰው የየራሱ የሚያደርገው ነገር አለ። እኔ አሁን ዳዕዋ ነው ማድረገው፣ ቁርአን ሀዲስ ውስጥ እነዛን ነው የምናገረው። አሜሪካ ሙስሊምንም ስደቢ ክርስቲያንንም ስደቢ መስሚያቸው መብት ነው። ለምን መሰለሽ? ለሁለቱም ፌር ነው፣ አያዳላም። አሁን እስልምና አረብ ሀገር ብትሄጂ ያዳላል። እንዴ አሜሪካ ክርስቲያን ማሚ አንዴ ሚውት አደረገው። የእሷ እኮ አሁን የገባ አሜሪካን ሀገር ፌር መሆኑን የምታውቂው፣ ሙስሊምንም ተሳደብሽ የሙስሊም እምነትንም የክርስቲያንም ተሳደብሽ ሁለቱም መብቱ አንድ ነው፣ መብቱ ነው ብሎ ይላል። መብቱ አያዳላም። እስልምና ሀገር ስትሄጂ ግን ያዳላሉ። ክርስቲያን ተሰደበ ሲባል የራሳችሁ ጉዳይ ይላል። ኦ የእስልምና እምነት ተነካ ሲባል ግን ኖኖኖኖ መቅጣት አለብን ይባላል። ይሄ ሂፖክሪት ይባላል። ኢን አሜሪካ ሂፖክሪት ማለት ለራሴ አይደላ ስለሌላው አይመለከተኝም የሚል እንደዚህ አይነት ህግ ትክክለኛ ህግ ነው ብዬ አላስብም። እኔ ማሜ ሊነግርህ ነው አሁን አረብ ሀገር ስለሚኖር ህጉን ስለሚነግርህ ነው ቢዝኒላሂ ተዓላ። በመጀመሪያ ደረጃ ሰላም አለይኩም ወረህመቱላህ በረካቱ። አረብ ሀገር ክርስቲያን ሲሳደብ ዝም ይላሉ የሚባል ይህ ውሸት ነው። እርማት እኮ ልሰጥ እርስ በርስ ሳይሆን አንድ ሰው አላወቀም ማለት ነው። ችግሩ ያለው እርስ በራስ ጋር ነው። ኦፍኮርስ አላወቀም ማለት ነው። በየትኛውም ደረጃ አንድ ሰው የአንድ ሰው ክብር ዝቅ ማለት በየትኛውም ሀገር አይፈቀድም፣ ክብርን ዝቅ በማድረግ ማለት ነው። እንዲሁም በሃይማኖት የሌላውን ሰዎች ሃይማኖት መሳደብ ክልክል ነው። ኢቭን ሳውዲ አረቢያ የእስልምና ህግን መሰረት የምትከተል ከሆነ በቁርአን ላይ ያለው ህግ መሰረት መሄዳል ማለት ነው። ያ ደግሞ ቁርአን ላይ ምንድን ነው አላህ ስብሓነሁ ወተዓላ የሌሎችን ሃይማኖት አትስደቡ ብሏል። ስለዚህ ማንንም ሰው የሌሎችን ሃይማኖት ከሰደበ፣ ለምሳሌ አንድ ሰው መጥቶ ነቢይ ኢሳ አለይሂ ሰላም ወይም ኢየሱስ ክርስቶስን ከሰደበ እንዳይሬክትሊ ከሃይማኖቱም ውጭ ነው የሚሆነው። አንድ ሙስሊም ኢየሱስን ከሰደበ ከእስልምና ሃይማኖት ውጭ ይሆናል። ለምን? ኢሳ አለይሂ ሰላም ወይም ኢየሱስ ክርስቶስ ኢቭን ነቢይ ስለሆነ። አንድ ሰው መርየምን አለይሂ ሰላምን ከሰደበ ከሃይማኖቱ ውጭ ይሆናል። እሷም ትልቅ በቁርአን ላይ የተቀደሰች ሴት ስለተባለች ማለት ነው። ይሰድቡ አይደል? ወይ ነገር ነው ነገርኝ ሰደበ አልተደበ አይደል የሚሆነው? ሰድ ማን ይሳደባል ካላወቀ? ኢቭን ከእስልምና ይወጣል፣ ከእስልምና ይወጣል። ማን ይሳደባል ነው ያልከኝ? ከእስልምና መውጣት የፈለገ ይሳደብ። ሰውን ጀጅ አይደለም እናደርገው። እኛም እናወራው ህግ ነው አይደል እያወራን ያለነው። በህግ መሰረት ስንመለከት አንድ ሰው ኢየሱስ ክርስቶስን የሚሰድብ ከሆነ እንኳን ሌላ ይቀርና ከእስልምና ሃይማኖት ይወጣል። መርየምንም መስደብ አይፈቀድም። ኦኬ ማየት አውራ ሌላ አንድ ነገር ልበል ከይቅርታ ጋር ዮኒ፣ እኔ አረብ ሀገር ዱባይ ውስጥ ማለት ነው 8 ዓመት ኖር ያለው ስኖር፣ እንኳን አይደለም የሰውን ሃይማኖት መስደብ ነው ምልህ ዮኒ፣ እንኳን አይደለም የሰው ሃይማኖት መስደብ ማለት ነው፣ ሰውን ፐርሰናሊ ማለት ነው። ፐርሰናሊ ምስክር ካለ አንድ ሰው ላይ ከደረስ የዛ አገር ህግ ማለት ነው ቀጥታ እርምጃ ነው የሚወስዱት። ከእስር ጀምሮ ከዛ አቆይተው ፍርድ የራሳቸውን ፈርደው ይጠርዙሃል። ይሄ እማቀው ኖሬ ነው ሰርቻለሁ፣ 8 ዓመት ተቀምጫለሁ። እማቀው እኔ ነገርኩ። ይቅርታ አሁን ስለዚህ የሌሎችን ሃይማኖት የሚከተሉትን ነገር መስደብ በእስልምና ክልክል ነው። አንዳንድ ሰው ምንድን ነው ትልቁ ችግሩ ካለማወቅ የተነሳ ኢቭን ሙስሊሙን ነው መነገር ካለማወቅ የተነሳ
ነብያችን ነብይ መሐመድ ሰለላሁ ዐለይሂ ወሰለም ተሰደበው ተናዶ ለምንድን ነውኛ የማንሰደበው ብሎ ኢቭን እንኳን ኢየሱስን ከሰደበ ሎስት የሚያደርገው ራሱ ሰውየው ነው። ለምን ከእስልምና ሰለም ያስወጣ? በዚህም በህግ መሰረት ሳውዲ ህግ መንግስት ይከታል። አንድ ነብይ መስደብ ክልክል ነው። እንኳን ነብይ ይቀርና እኔን መተህ በሰደበኝ ከስሽህ አስይዛለሁ። እንደ ፐርሰናሊቲ ማለት ነው። መክሰስ ከቻልኩኝ ካላለፍኩ ዮኒ መጥቶ እኔን ሰድቦኛ በማለት እስር ቤት አስማቅቄ እንትላለሁ። ኢቭን እንኳን ሌላ ይቀርና እኔ ራሴ ህግ ፍር እንድፈርድበት ማድረግበት ህግ አለ። በሳውዲ ህግ መሰረት ለምሳሌ ወንድም አንድ ሰው ቤተሰቡን ከገደለ ብዙ ጊዜ እንደውም ሳውዲ ሰውን ትገላለች የሚል ነገር አለ። ሳውዲ ከሰጠው ወይንም እስልምና ከሰጠው አንድ ትልቁ መፍትሄ ሟች ቤተሰብ ነው በሰውየው ላይ የሚፈርደው። ሳውዲ አትፈርድም። የኔን አባት ለገደለብኝ ሳውዲ የሳውዲ መንግስት አሁን የሚፈርደው እኔ ነኝ ፈራጁ። በዚህ ህግ መሰረት ሳውዲ ላይ የሚከናወነው ነገር ጣልቃ የሚገባው ራሱ ተሳዳቢው አካል ነው። ክርስትና ከተሰደበ ቀጥታ ሂዶ ተሰድቤያለሁ ብሎ ማስረጃ ዘው ካመጣ ይያዛል። ነብዩ መሐመድ ሰለላሁ ዐለይሂ ወሰለም ለሰደበ ግን የሳውዲ መንግስት አይደለም ፍርድ የሚሰጠው። ምንድነው የሚሰጠው ሲባል ራሱ የእስልምና መንግስት ማለት የእስልምና ሸሪዓ ነው ፍርድ የሚሰጠው። በዚህ ወቅት ላይ የሳውዲ መንግስት ይቅር ቢል እንኳን እኔ ይቅር ቢል እንኳን ኪታቡ ይቅር አይለውም። አላህና መልእክተኛውን ጠላት አድርጎ የሰደበ የሚዋጋ ቅጣታቸው ማግኘት ያለባቸውን ተቀምጧል። አለመሳደብ መብታጭ ነው፣ ዋናው ነገር ነው። ከተሳደቡ በኋላ እየየ አማለማመን የሚባል ነገር የለም። አላወቀም ላ እያወቀ ነው የተሳደቡ። እዚህ ጋር ነው ጥያቄ። ጥያቄ ምንድን ነው? እንዳልከው ነቢዩን የተሳደበ የእስልምና እምነትን የተሳደበ የእስልምና ምንድን ነው ያልከኝ? የእስልምና ህግ ነው የሚጠይቀው አይደለ? ታንኪዩ። የእስልምና ህግ ከጠየቀ የሌሎቹን እምነት ሲሳደብ ለምን የእስልምና ህግ አይጠይቅም? ይህን መልስልኝ። ለምን ሌላ መንግስት ጋር መሄድ አስፈለገ? የእስልምና ህግ ለምን ክርስትና ለሰደበ ራሱ ህግ አይጠይቅም? ለምን? ጥሩ። ለዛ እኮ ነው የመጀመሪያው ነገር ያስቀመጠው ምንድን ነው የሌሎችን ሃይማኖት እንዳትስደቡ ያለው። በዚህ መሰረት አለም ማህበር ላይ ይቆይ ያቸኩላ። አሁን እኮ እየነገርኩ ያለውን ነው። ነቢዩ የተሳደበና ለእኔ የተሳደበ ህግ እኩል አይደለም። ይህንን መረዳት ያለብን እኔን የሰደበና ነቢዩ መሐመድን ሰለላሁ ዐለይሂ ወሰለም የሰደበ ልዩነት አለ። ትክክል። ነቢዩ የተሰደቡት በሃይማኖታቸው ነው። ማንም ሰው ግልጽ እኮ ነው። ነቢያችን እኮ ማንም ሰው በመልክ አያውቅም። እኔም አላውቅም፣ አንተም አታውቅም። ማንም ሰው በዚህ ምድር ላይ አሁን ያሉት ማንም ሰው አያውቅም። ያስማማናል። ግን ነቢዩን የሚሰድቡት የእስልምና ሃይማኖትን ስድብ ነው እንጂ አላህን ሲሰደበ እኮ እስልምና ነው የሚሰድበው። ሃይማኖትን የተሳደበና እኔን የተሳደበ ልዩነት አለ። እኔን የሚሰድበኝ አካል ነገርኩ፣ እኔን የሚሰድበኝ አካል እኔ የማስጠይቀው በህገ መንግስቱ ነው። ምክንያቱም መሐመድን ለሰደበ የሆኔን ለሰደበ እንደዛ አድርጉት የሚል ሸሪዓ ላይ አታገኝማ። ለዛች ደግሞ መተዳደሪያ ህግና ስርዓት ያለው ሀገር አለ። ኢየሱስን ለሰደበ እኮ ነቢያትን ተሳድቧል፣ በዚህ ትይዘዋለህ። ማርያምን ለሰደበ እኮ ትይዘዋለህ፣ አሁንም መልሰህ ማለት ነው። ዞሮ ዞሮ ግን ትልቁ የሰው ልጆች ጥፋታቸው ከፐርሶናሊቲው ሃይማኖት። አሁን ይኸውልህ፣ አሁንም ይኸውልህ ማሜ፣ አሁን አንድ እርታ ድምፅ እየረብሽ አንድ ነገር ማሜ፣ አሁን የዮኒ ጥያቄ ማለት ነው። አረብ ሀገር ላይ ይህ ነቢዩ መሐመድን ሰለላሁ ተዓላ አለይሂ ወሰለም የተሳደበ ፍርድ አለው? ፍርዱን እኛ አናቅም። ህጉ የሸሪዓ ህግ ነው የሚያውቀው። እኔ አሁን ፍርዱ ምንድን ነው ብትለኝ አላቅም። ግን እንደ አንድ ሙስሊም የተሳደበችውን ልጅ ካገኘኋት ወስጄ ለህጉ አቀርባታለሁ። ለምን ቅጣልኩኝ ነው ነብዬ ከኔ ከቤተሰቤ ከልጄ በላይ ስለሆኑ ማለት ነው፣ ከራሴም ከነፍሴም በላይ ስለሆኑ ሰለላሁ ተዓላ አለይሂ ወሰለም። ይሄ ማምነው እምነቴ ነው፣ ህጌ ማለት ነው። አሁን ዮኒ እየጠየቀ ያለው ኦኬ፣ ነቢዩ መሐመድ ሲሰደቡ ይሄ ነው ህጉ፣ የእኛ ደግሞ እምነት ሲሰደብ ምንድን ነው ህጉ ነው አደለ? ምንድን ነው የሸሪዓን ሃይማኖት ያስቀመጠው ህግ ነው ጥያቄው የዮኒ ይሄ ነው። እኔ ደግሞ በዚህ ላይ ይህንን እኮ አካል ሂደህ መስጠት ነው፣ ለህጉ ሰዎችን ማቅረብ ነው፣ ይፈቅድልሃል።
ከዛ በኋላ የሚደርስበት ሃይማኖት ይፈቅድም አላለ ነው አንተ እኮ ነው የምትለው እኔ አይደለሁም ያልኩት እስካሁን ስትናገር አንተ ነው እኔ ያልኩ ያለሁት እኮ እስልምናን የሚሳደብ ሰው በህግ ደረጃ ተቀምጧል ሃይማኖትን የሚሳደብ ሰው በህግ ደረጃ ተቀምጧል አንድ ሰው መጥቶ ክርስትናን ሳውዲ አረቢያ ላይ ቢሳደብ ያንን ሰው ለህግ ብሰጠው ህጉ ይቀበለዋል ቅጣቱን ይሰጠዋል ይላል ይቀበለዋል ቅጣቱን አናቀመው ዮኒ አሁን አንተ ማይክሮችን ልጠይቅህ አንድ ደግሞ እንደሱ ካልከኝ አንድ ክርስቲያንን የተሳደበ ሙስሊም እውነት እውነት አረብ ሀገር ላይ ቅጣት ተደርጎበት ያውቃል? ሰጣው ታውቃለህ? አም ጀስት አስኪንግ ዩ ምክንያቱም ብዙ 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 ክርስቲያኖች አንገታቸው ሲቀላ እናውቃለን። ለምሳሌ የመጡ ሳውዲ አረቢያ ላይ መጠጥ ቤት መሳደባቸው ትክክል ነው እያልኩ አይደለም፣ ትክክል አይደለም። መሳደባቸው ስህተት ነው፣ አብሶሉትሊ ይስማማሉ። እነሱ ሲፈርድባቸው አይተናል። እስቲ አንድ ሙስሊም ክርስቲያንን የክርስቲያንን እምነት ተሳድቦ የሚያመልካቸው ምናምን ተሳድቦ ፊታቸው ቢቀደው አጋረንቲየት ሄዶ አንድ ሼክ አጠገብ የአረብ ሼክ አጠገብ ስዕሎቹን ቢቀዳድደው ምንም አይነት እርምጃ እንደማይወሰድ ሆን ይህንን ብንደጋግመው ጥቅም የለው። አንድ ነገር ለማሳጠር ማለት ነው። አሁን በአረብ ሀገር ህግ እኔ በኖርኩበት ነው ማስረዳህ ማለት ነው። በኖርኩበት ህጉን ታውቂዋለሽ ወይ ምን እንደሚፈረድ ብትለኝ ተካስሼም አላቅም ወስጄም አላቅም አቅርቤም አላቅም እውነታውን ለማውራት ማለት ነው። የሌላ ሃይማኖት ግን ተሰድቦ የዱባይ ህግ ፍርድ የለውም ወይ የአረብ ሀገር ህግ ለምትለው አለው፣ የራሱ ፍርድ አለው። አሁን ነቢዩ መሐመድን ሰለላሁ ተዓላ አለይሂ ወሰለም የተናገረ ሰው ማንም ሰው ቢሆን ለፍርድ ያቀርበዋል፣ ሙስሊም የሆነ ሰው። ከእናንተ ደግሞ አሁን ኦርቶዶክሳውያኖች ለምሳሌ ከሙስሊሞች የእናንተ አሁን እኮ እናንተ አሁን የምታመልኩት አለ ዒሳ አለይሂ ሰላም ኢየሱስን አይደለም አለይሂ ሰላም፣ ከዛ ደግሞ ማርያምን አለይሃ ሰላም አይደለም። እኛ ደግሞ እሷ አማላጅ ናት፣ እሷ አማላጅ እንጂ እሺ አምላክ አይደለች። እሺ ኢየሱስን ነው እሷ አማላጅ ናት፣ ይቅርታ ኢየሱስን አለይሂ ሰላም። ኢየሱስን ደግሞ ሙስሊም ወጥቶ ኢየሱስን የተሳደበ ካለ ለኔ ላክልኝ። የለም አልታከኝ አለይሂ ሰላም እልክልሻለሁ እናት። እሺ ለምን መሰለህ? ኢየሱስ የሀገር ስላለ ነው። ቆይ እሺ አዎ ነው ነብይ ነው ብለዋል ብለህ ያንን ነብይ ነው ስድብ አይደለም እንዴ? በረካሁ በቃ በነብይነትማ ስድብ አይደል? ነብይ ማለት እናንተ እንደ መልእክተኛ እንደምትቀበሉት ድፍን ድፍን የኦርቶዶክስ ሆነ የጴንጤ ልጆች ያምናሉ። ድፍን አሁን አዎ ኢየሱስን ግን የሚሳደብ አሁን ወጥቶ አደባባይ ላይ የኔዎቹ ሰላም ትልኩልኛላችሁ ቪዲዮ አዎ ብዙ ስላለ ነው ካለ ዮኒ ኢየሱስን የሚሳደብ ካለ የመጀመሪያ እኛ ሙስሊሞች ለምን ለኢየሱስ አለይሂ ሰላም ክብር አለን፣ እንወደዋለን፣ እናከብረዋለን። ሀቁን ነው የምነግርህ ዮኒ ማለት ነው። ቅድም እንደነገርኩህ ነው ኢየሱስ ነብይ ነው ለኛ ነብይ ስለሆነ ግን ማንም ሙስሊም ወጥቶ ኢየሱስን አለይሂ ሰላም የሚዘረጥጥ ወይ የሚሳደብ ካለ ከሙስሊሞች እኮ ነው ለአለ ነው። ለምን መሰለሽ አሁን ችግሩ ምን መሰለሽ ሙስሊሞች እኔ ጋር በሙሉ ላኩት እዚህ ውስጥ ያላችሁ ቀላል እኮ ነው። አሁን ይሄንን እኮ ተሳዳቢው አካል ፎሎ አድርጌልሻል ዮኒ። ተሳዳቢው አካል ግን ሙስሊም ነው ማለት አችልም። ተሳዳቢ ከእስልምና ወጥቷል። የሚሳደብ ሰው ነው። አይ የለም ነው ያለችው እሱ ገብቱ መመስከር አይቻልም። ስለ ሶስተኛ ሰው እኔ መመስከር አይደለም። አልተረዳኸውም። ይኸውልህ የአማርኛ አረዳድ ነው አሁን እኔ ነገረ ዲነል እስላም በእስልምና ኢየሱስን አለይሂ ሰላም የተሳደበ ከእስልምና ይወጣል እያለህ ነው ያለው። ገብቶሃል አይደል? እሱ ይላል። አንቺ እያልሽኝ ያለሽው እኔ ደግሞ እያልኩ የተሳደበ ካለ ሙስሊም ሆኖ ለእኛ ላክልን ነው። እሱ ግን ህጉን ነው እየነገረ ያለው፣ የእስልምናን ህግ ነው መሐመድ እየነገረ ያለው። እኔ ደግሞ እያልኩ ያለሁትኝ ከሙስሊም ወጥቶ ዒሳ አለይሂ ሰላምን የሚሳደብ ካለ ላክልን። የመጀመሪያ ጨዋሂዎችና ተቃዋሚዎችና በዚህ ጉዳይ ላይ የምንናገር እኛ ሆነን ታገኘናለን። አዎ አየሽ፣ ተቃዋሚ ነው ያልሽው እንጂ ለፍርድ ቅረብ የሚባል ነገሮች የሉም። ልዩነቱ አይደለም። ይኸውልህ አሁን እኮ ይኸውልህ
ለኛ ሲሰደብ እኮ ፍርድ ቦታ ይወሰደው እኛ ነን። የናንተ ሲሰደብ እኛ ወጥተን እናወግዛለን መሰደቡን። የናንተ ሰዎች ደግሞ አረብ ሀገር ላይ የሚኖሩት ያንን ቪዲዮ ሪፖርት አድርገው ያንን ሰው ማስያዝ ይችላሉ። እንደዚህ ኮል ሜድ ያለብን ፌር ነው አመውን ያለብን ለኛንተ። እናንተ አሁን የኛ መሐመድ ረሱል ሰለላሁ ተዓላ ዐለይሂ ወሰለም ሲሰደቡ ወጣው እኮ አንተ እኮ ለፍርድ ይቀርቡ እኮ አላልክም። እኛ ነን እኮ እየጮህን ያለነው አይደለም ዮኒ? ኖ ከናንተ ግን ወጥቶ መሳደባን ያወገዘ ሰው የለም። አንዳንድ አሉ። እኛም እያልኩ ያለሁት እንደም ማንበብ ግን ስድብ ነው እንዴ? እኔ ያልገባኝ ነገር አሁን ምንም ያልተረዳሁት አይደለም ዮኒ። ማንበብ አትበል። እኔ ቪዲዮ ከተጻፈ ነገር ላይ ነው ያነበብኩት። ልጅ ልጅ ይሄን ስማማ። አረ ዮኒ ሐዲሱን የተጻፈውን ቆይ የተጻፈውን እልክልሃለሁኝ። እሷ ያወራችሁን ታየዋለህ እንዴ? እንደዚህማ ግን ያወራችሁ አይደለም። አሁንም ቢሆን የተሳሳተም ይሁን የተነበበ እንጂ የተሳደበችው አይደለም። ይሄን ማወቅ አለበት። የተነበበ አይደለም። የእሳቸው ያልሆነውን ስም ነው የሰጠቻቸው። ተጽፏል። አሳስቶ የጻፈ ሰው ሊኖር ተሳደበች ላይ እስከሌለ ዮኒ እዛ ላይ ከሌለ ያንን ሰው ትጠይቀዋለች። ገባሽ? ያነበብሽው አንቻውን ለምሳሌ ይሄ ነገር ሰርቶ አደር ጋዜጣ ላይ ይሄን አንብቤዋለሁ ማለት እኔን አያስጠይቀኝም። እሺ ዮኒ አያስጠይቀኝም። አሁን አንድ ጥያቄ ልጠይቅ፣ አንድ ጥያቄ። ይሄ እኮ ይኸውልህ አሁን ፐርሰናሊ ስለ እኔና ስለ አንተና ነቢይ ጋር ሰለላሁ አለይሂ ወሰለም በጣም የተለያዩ ናቸው። ይሄንን ነው ማወቅ ያለብን ዮኒ። እሱን ትክክል። ነቢዩ ላይ ቅጥፈትና ውሸት የጥላቻ የስድብ ናዳ ሲወርድ ያ አነበብኩ ያለችው አሁን እሷ የተናገረችው መጽሐፉ ላይ የተቀመጠ ከሆነ ህግ ያየዋል እኮ አይደለም ዮኒ? ምክንያቱም እኛ የምንከተለው አለም ላይ ያለ ሙስሊም የሚከተለው ቁርአንና ሀዲሱ የሚገለባበት አይደለም። ኤቭሪዌር እጅ ቦታብትሄድ እጅ ያስቀጣትም ምንም የሚያስቀጣት ኖ እሷ የተናገረችው ንግግር ከተጻፈው ጋር አንድ ያልሆነና ኖ ስድብ እኮ እሷ እኮ ስድብ እኮ ነው የተሳደበችው። ወረቀቱን አምጥታ ታሳያለች። ይሄ ነው የሚለው ይሄን ያነበብኩት ትላለች። በአንተ አስተሳሰብ ማለት በአንተ አሁን ተረዳሁት። ቪዲዮን ግን አደበ ስለ ኢየሱስ ከተሳደበ ስለ ማርያም ስለ አድኖ የመሳሰሉትን ነገር አንብቦ ሙልጭ አርጎ ከሰደበ በኋላ ያነበብኩት ነው ብለኝ አንተ ምን ትለኛለህ? ያነበብኩት በዚህ መረጃ መሰረት ነው። ይሄ ነው የጻፈው። ዝም ብዬ ወረቀት አምጥቼ ያነበብኩት ነው ብዬ ጽሁፉን አምጥቼ አሳየውክ። ይህን ወረቀት አይችን ያነበብኩት ብለህ ምንድን ነው መልስክ? ይኸውልህ ልዩነቱን አየህ አሁን የምትለኝ ዮኒ። አሁንም ይኸውልህ የእናንተ በእናንተ ምሳሌ ሲሰጥህ ቀየርከው ነገሩን። እንደዛ አይደለም ዮኒ። እንድንግባባና አሁን እኮ ዮኒ አንተ እኔ ጋር የመጣኸው ዮኒ አንተ እኔ ጋር የመጣኸው በስነ ስርዓት ተነጋግረን መፍትሄ ለማግኘት ነው አይደለም? ለወደፊቱ ማለት ነው። ከዚህ በኋላ ለምንሄደው እርምጃ በእኛም በኩል ስህተት ሲኖር ልንናገር፣ በእናንተም በኩል ስህተት ሲኖር ልናወርግ፣ ሃይማኖትን በተመለከተ ነገር። ለዚህ እኮ ነው የመጣኸው አይደለም ዮኒ? አሁን ሃይማኖት ንጽጽር ልንሰራ አይደለም። ንጽጽር ውስጥ ከገባን በጣም ብዙ ነገሮችን ውስጥ እንገባለን ዮኒ፣ ንጽጽር ውስጥ ከገባን ማለት ነው። አሁን ይኸውልህ ወዴት እየሄድን ነው መሰለ አካሄዳችን ማለት ነው። አሁን እሱ ምሳሌውን በእናንተ ሲያደርግ መጽሐፉ ላይ ከተጻፈ አልክ። እኔም ቅድም ስልሄ ነበረው አንተ አሁን የተጻፈውና ያነበበችው እያልክ ነው ያለው። እቺ ልጅ የተጻፈን ሳይሆን ያነበበችው ነው። ይህንን ነው ላስረዳ የምፈልገው። አንተ ልበት የቻልከውን ምክንያት ልንገርህ። ቪዲዮ ተልኮልሃል። ይቺ ልጅ ስድብ አይደለም የተሳደበች፣ ነቢዩ መሐመድ ሲያደርጉት የነበረው እያለ ሐዲስ ቡኻሪ ሙስሊም እያለ የሚያወራ ልጅ የተናገረውን ቪዲዮ ስለደረሰህ ነው ልጅቷ ያነበበችው የተጻፈ ነው ያልከው ነው። አሁንም የነገርኩ ያለሁት ዮኒ ገብቶኛል እኮ እኔ እኮ ላስረዳ የፈለግኩት ይህንን። ያ አይደለም እሷ ያነበበችው የተጻፈን አይደለም። እራሱ ይሄ የሚያወራው ልጅ በነቢዩ መሐመድ ሰለላሁ አለይሂ ወሰለም ላይ እምነቱ ሙሉ ያልሆነ ሰው ነው። ለምን መሰለ ይሄንን አሁን የምነግርህ ነገር ማለት ነው። ለምን እሱ ላይ አልተናደዳችሁም ታዲያ? ቆይ ልንገርህ፣ ይሄን እየተናገርን ነው እኮ እኛ እኮ ሁሌ ቪዲዮ ላይ እኮ ቪዲዮዎች እልክልሃለሁ። እሱ የሚሰራቸው ስህተት መሆኑን የሚሰሩ ወንድሞች የሚሰሩትን ቪዲዮ እልክልሃለሁ። ይጠይቀው ብሎ አንድ ሰው በቪዲዮ ሲወጣ አላየሁም። እኔ በጣም ያዘንኩበትን ነገር ልንገርህ። ማለት አሁን እኔ ከአንተ ጋር እንግባባለን፣ ሃይማኖታችን ይለያያል። እውነቴን ነው የምልህ፣ በጣም አሁን ከብዙዎቹ የምሰማው ማለት ነው የነቢዩ መሐመድ ሰለላሁ ተዓላ አለይሂ ወሰለም አሁን እሷ አንተ አሁን የተጻፈን ነው እያልክ በጣም አቅልለህ የምትናገረው ደፍረው
ሴሰኛ፣ ዝሙተኛ ማለት በጣም የሚያሙ አንተ ልጅህ ወይ ሚስትህ ልትባል ማትፈልገውን እኔ ልጄ ወይ እናቴ ልትባል ማትፈልገውን ወይ አባትህ ሊባል የማይፈልገውን ለፐርሰናሊ እንኳን ማለት ነው እኛ ህይወታችንን ለምንሰጣቸው ነቢይ ሰለላሁ ተዓላ አለይሂ ወሰለም ተጠቅመው ማለት ነው። አሁን አንተ ቅልል አድርገኸው ዮኒ የተጻፈን ነው ስትል የተጻፈውን እንኳን ሳታይ ማለት ነው። አንተ አሁን አንድ ሰው እንዲህ ሲል ሰምቻለሁኝ ይሄ እናንተ ላይ ተጽፏል እንዲ አስያ ብትለኝ ጥያቄ ይሆናል። አንተ ግን ልክ ራስ እያነበብኩ ይመስል በእስልምና ላይ ቅጥፈት የሚሰሩ ሰዎች እንዳሉ ታውቃለህ። እናንተ አሁን ኦርቶዶክስ ላይ ማለት ነው ከሌላ ሃይማኖት ተከታዮች እናንተ ላይ ቅጥፈት ይሰራሉ እያላችሁ የምትላቸው ሰዎች አሉ አይደለም እንዴ? እስልምና ላይ እንደዛው ሙስሊም ነን እያሉ እስልምና ላይ ያልተጻፈው የማይተረጎመው ተፍሲር ማለት ዮኒ፣ እኔ ቢስሚላሂ ራህማን ራሂምን በአጭሩ ተርጉሚ ብትለኝ በአላህ ስም እጅግ በጣም ሩህሩህ አዛኝ በሆነው እልሃለሁ በአጭሩ። ይሄንን ግን ቁጭ ብለን እኔ እናንተ እንኳን ማለት ነው ሙሉ ተፍሲሩን እንየው ቢባል ትርጉሙን ማለት ነው ትርጉሙን እንየው ቢባል ሁለት ሰዓት በላይ እንቀመጣለን። ይቺን አሁን እኔ በአፌ ይቺን ብዬ አልኩን ማለት ነው። ቁርአንም እንደዛው ነው። ቁርአን እንደዛው ነው። በጣም ብዙ እስልምናን እናቃለን እያሉ ኢማማታ እያደረጉ ቁርአንን ሼክ ነን መስጊድ ነበርን አሰጋጅ ነበርን እያሉ ሲምፕሉ የኔ የሁለት ዓመት ልጅ ቁል ሁወላሁ አሐድ አላሁ ሰመድ ለም የሊድ ወለም ይውለድ የሚባለውን ሁሉም ሰው የሚችለውን የማያውቁ ሰዎች እስልምና ውስጥ እየገቡ የሚናገሩ አሉ። የእነሱን ንግግር ይዘ የተጻፈ ነው ያነበበችው ስትል እውነት ያማል ይሆን እንዲህ አይልም እንደ አስያ ብለህ ብጠይቀኝ አስያ እንዲህ አይልም እንደ እናንተ ላይ ብለህ ብጠይቀኝ አሁን አንሰር የተጻፈ አነበበች ማለት ትክክል ተናገረች ማለት አይደለም። አድን ሰይደ ትክክል ነው አላልኩም። የጻፈው ነው መጠየቅ ያለበት። እኔ አሁን ስለኔ የተጻፈው ነው የሆነ ነገር መጥቶ አንተ እኮ የተጻፈው ልትል የሚገባ ዮኒ ፋላነበረችማ የተጻፈው የለም የተጻፈው የምትለው ዮኒ አንተ አሁን ያ ተጻፈ የተባለው እራስ ከፍተህ አንብበኸው ቢሆን ማለት ነው አሲ እኔ እኮ አንብቤዋለሁ። አሁን የተጻፈውን አንተ አንብበኸው ከሆነ አሲያ እንዲህ ቦታ ላይ እኔ አንብቤዋለሁ ይሄ ማለት ምን ማለት ነው ብለህ ብትጠይቀኝ ነው እኮ አይደለም ልትልም የሚገባው ዮኒ። ምክንያቱም እኔ ነኝ በዛ ማምነው አንተ አይደለም የምታምነው። አየኸው አይደለም ይሄ ማለት ምን ማለት ነው አሲያ ብለህ ብትጠይቀኝ አውል ኤክስፕሌን ዳት አንተ ነህ ያነበብከው። በእስልምና ላይ ግን ጥላቻን የሚያደርጉትን ሰዎች ይዘህ እንዲህ አሉ ካልክ በኦርቶዶክስ ላይ አሁን ብዙ ሰዎች እያመጡ አደባባይ ላይ የምናየው አለ አይደለም። እነሱ የሚሉትም በሙሉ ትክክል ነው እንዲህ ብለዋችኋል እኮ እያልኩ እኔ ላስተምረው ማለት ነው ስዕል አድኖዎቹን ዮኒ እሷ የተጠቀመቻቸውን ቃሎች ዶንት ሜክ ኢት እኩል እንዳታረገው ዮኒ ፕሊዝ። ማለት ዩ ሃቭ ቱ ቢ ኦነስት ሆነን ነው መፍትሄ የሚመጣው እውነተኛውን ተነጋግረን። አሁን የምናወራው ዛሬ አንተ አሸንፈሃል እከሌ ሪኮርድ አድርጎ እኔ የተናገርኩት ይሄን አይደለም። ምክንያቱም ይሄ ነገር አይቋረጥም የሚቀጥል ነው ዮኒ፣ እየቀጠለ ያለ ነው። የእናንተም ሰዎች ቪዲዮ እየሰሩ ነው፣ የእኛም ሰዎች የእኛ ሰዎች እንደውም የሚሰሩትን ቪዲዮ ልክልሃለሁ። ከእናንተ ግን የሚሰራውን ቪዲዮ ታየዋለህ። ሶ ይሄ የመለሰችው መልስ ለእኔ አይደለም የመለሰችው መልስ ስድብ ነው። የተሳደበችው ስድብ ግልጥ ያለ ስድብ ነው። ውርደትና የሴቶችን ችግር ልንገርሽ የሴቶች ጋር ያለውን ችግር ልንገርሽ። ወንዶች ቢሆኑ ኮመን ሴንስ ተነጋግረን ያንን ነገር እንቋጨው ነበር። የሴትን ችግር ልንገርሽ፣ ለምሳሌ ሚስቴን ዛሬ አምሮብሻል ብላት ቴንኪ አይደል የምትለኝ? ትላንት አላማረኝብኝም ወይ ከዛሬ በፊት አላማረኝብኝ ወይ ምናምን ብላ ነው የምጠይቀው። አንቺ አሁን ስለ እንትኑ ነው የተናገርሽው። በእኔ እምነት እነዚህ ስዕል አድኖዎች አይ እንትን አይሉ። ትክክል ነሽ። እሷ ግን በራሷ የሄደችበት መንገድ ለአንቺ በሚጠቅምሽና ያንን በተመለከተ አይደለም። አንዳንድ በሴቶች መካከል ያለውን ችግር ልነግርሽ ነው። አይመልሱትም እነሱ በሚፈልጉት አሀ አንቺ ማጥቃት ነው የፈለግሽው አይደለ ብላ ነው የምትመጣው። አንዳንድ ሁሉም እያልኩ አይደለም። ስለዚህ ምን ታመጣለች? አንቺን የሚያደማ አንቺን የሚያቆስል አንቺን ብቻ ሳይሆን አንቺንና በዛ እምነት ላይ ያሉትን ነገር ሊሰማቸው የሚችል ነገር ከየትም ፈልፍለው ያመጣሉ።
እውነት ነው አይደለም? እኔን ከጠየቅሽኝ እኔ ተከክል አይደለም እኔን ከጠየቅሽኝ ሊቃወሙኝ ይችላሉ። እኔን ከጠየቅሽኝ ተከክል አይደለም። ነቢይ ናቸው። ብዙዎችን ያስተማሩ፣ ብዙዎችን ፍቅር ያስተማሩ፣ ስለ ኢትዮጵያ ራሱ መልካም የተናገሩ እነ ቢላልን የእኛዎቹን ብዙ ነገር እንዲያደርጉ ያደረጉ መምህርም ነቢይም ናቸው በእናንተ። ስለዚህ ክብር እሰጣለሁ በሚገባ። ክብር ለሁሉም መስጠትም አለብን፣ እንኳን አንድ ሰው እምነቴ ብሎ ለሚቀበለው ማለት ነው። በዛ ሌቭል መሄዷ ትክክል ነው አይደለም? ይሄን ያህል ኢሹ ያስነሳል ብላ አስባለች? አላሰበችም። ለምን ብትይ ታዋቂ ሰው አይደለችም፣ አልነበረችምም። እኔ አላቃትም ነበር። ይቺ ልጅ ማቃት ለአንቺ መልስ ስትሰጥ ነው። ለምን? አንቺ ብዙ ሰው ስለሚያውቅሽ ለአንቺ መልስ ስትሰጥ፣ አንቺ ለእሷ መልስ ስትሰጪ ን እንዲህ ብላለች ብለሽ ተሰድቦብኛል ብለሽ መልሰሻል እኮ አልመለሽም እንዴ? እኔ እሷን እኮ አምጥቼ አይደለም ዮኒ፣ እኔ እኮ አልቅሼ እኮ ነው ስቅ ብዬ አልቅሼ የተናገርኩት። አዎ ረሱል ዐለይሂ ወሰለም ረሱል ሰለላሁ ተዓላ ዐለይሂ ወሰለምን በቃ ቁሽሽ አድርጋ የተናገረችው ንግግር አይ ዳይ ቢፎር አይ ሂር ዳት፣ ያንን ሳልሰማ በሞት ኖሮ እስከ ማለት ነው ያደረሰኝ ንግግር ቃሉ ማለት ነው ቃሉ ሰላም ነው ማለት ግን እኔ በዚህ መልኩ ነው ወይ? ለዚህ ነው አብዛኛውን ጊዜ ይቅርታ አድርጉልኝ፣ በቁራኑን ብትሄዱ ካልተሳሳትኩ ሴት ልጅ መስጊድ ውስጥ በሙሉ ህዝብ በተሰበሰበበት አሰብክም አይደለ? አዮኒ አይ ቀስ ብለሽ እንዲህ ብለሽ ነው ነው በክርስትናም ነው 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 እዛ ውስጥ አይደለም። ቆዮኒ መስጊድ ውስጥ ነው ያልኩሽ። አሁን መስጊድ ውስጥ ወንዶች አሉ ቁርአን የሚያቀሩ ራሳቸው የሚመሩ አሉ። ሴት ልጅ እዛ ቦታ ላይ ወንድ ተቀምጦ ሴት ልጅ አደብ አለ፣ አልተፈቀደላትም። በእኛም እንደዚያ አለ። ለዛ ነው አሁን ለምሳሌ አንዳንዴ ኢንፎርሜሽን ሲሰጡ ምን አድርገው ሴቶች ይመልሳሉ። ሴቶች የሚመልሱበት መንገድና እኔ አሁን አስያ የመለስሽው መልስ ለእኔ ምንም አልመሰለኝም። ራስሽን ነው የጠቀስሽው፣ ስለ ራስሽ ነው የተናገርሽው። እኔን አይመለከቱኝም፣ እኔ አላምናቸውም፣ ለእኔ ፓወር አይደሉም ብለሽ ነው ለእኔ እያልሽ ነው የመለስሽው። አንደርስታንድ አድርጌሻለሁ። ያላደረጉች ሰዎች ቢመጡ ደግሞ ለምን አላረጉኝም ብሎ ያዙ ይልቀቁ ይልባል አይችልም። ነብዩም ሲመጡ ያልተቀበሏቸው ነበሩ። ክርስቶስ ሲመጣ ያልተቀበለው ነበረ። እያንዳንዱ ሲመጣ ሁሉም መልስ አልተቀበላቸውም። ስለዚህ ልልሽ የምፈልገው ምንድን ነው፣ እንደዚህ አይነት ችግር ቢመጡ አይ የተረዳሽኝ በዚህ መልከው ለአንቺ አላህ ብድሩን ይስጥ ወይም የሚጠይቅሽ ሰው ይጠይቅሽ በሚለው ወጥተው የሰሩት በአንቺ እኮ አይደለም። ብዙ ሰዎች እቺ ልጅ እንድትገደል የሰሩት ቪዲዮ ነው ሰውን ያናደደው። ስህተት አልሰራችም ብሎ የሚናገር አንድ ሰው አታመጪም። አንድ ሰው ስህተት ሰርታለች ስህተት ሰርታለች እና ትገደል የሚለውን ግን አልቀበልም ነው የምልሽ። ትገደልም ማን አለ? ትገደል የሚል የለም እኮ ዮኒ። አሁንም እኮ ቅድምም መጀመሪያ ስትገባ ያልኩ ይሄንን ነው። አሁን ዮኒ ትገደል ብለው ቪዲዮ ስለሰሩ ነው ሰው ትገደል የሚል ህግ ማለት ነው። ህግ አሁን ነጃት እኮ ስቲል እኮ አለች እኮ። ይሄ እዚህ ጋር ኮመንቱን የምታበሪልኝ ለምን መሰለሽ? አንዳንድ ሰው ኢንፎርሜሽን ሊሰጠኝ ይችላል። ስለዚህ እነሱን ኢንፎርሜሽኖች በውስጥ የሚሰጡኝ ፎሎ ማድረግ አለብኝ። እሺ ይኸውልህ፣ እዚህ ውስጥ ትገደል እያሉ የሰሩትን ቪዲዮ ፕሊስ ላኩልኝ። አውቃችሁ አንዳንዶቻችሁ ባካችሁ ኮመንቱን አታጥፉት። ኢንፎርሜሽን ሊሰጡኝ የሚችሉ ብዙ ወንድምናቶች አሉኝ። ለዛ ነው ሰው የተናገረው እንጂ አልተሳሳተችም ያለ ሰው የለም። ስህተተኛ ናት በሚገባ ግን ትገደል የሚለው ቪዲዮ ሰርተዋል። ያ ነው ችግር ያለው። ቪዲዮን ላኩ በውስጥ ያላችሁ እኔ ልካለሁ የምትሉ ቆዮኒ ቀበላችኋለሁ። ዮኒ ቪዲዮ አለ ላኩልኝ። ዮኒ አቤት። ዮኒ አቤት አቤት። አሁን ይኸውልህ ዮኒ አንድ ነገር ብቻ እምልህ ማለት ነው አንተ አሁን እኔ ጋር ልንነጋገር የመጣ ነው። ይሄ ነገር ወደፊት የሚቀጥለው ይሄ እሳት እንዲበርድ ነገሮች እንዲስተካከሉ ከእኛም ችግር እንዳይመጣ
ከናንተም ችግር እንዳይቆሳቆስ ልንነጋገር ነው የገባው አይደለም ይሁን? አዎ አይደለም። አሁን እቺ ልጅ ትገደላለች ትሰቀላለች ለሚለው ይሄውና የታሰረችው ልጅ መገደል መሰቀል የሚለው እንዳልደረሰባት ሁሉም መስክር ነው እዚህ ሶሻል ሚዲያ ላይ ያለው። ምክንያቱም ራሷ ቪዲዮ ሰርታ ስለለቀቀች ጠበቃ አምጡልኝ ስላለች ኦኬ። ይሄ ለሁሉም እዚህ ጋር ላሉ ሰዎች በሙሉ መስክር የሚሆን ነው። ትቆረጣለች ግን አባባሽ ስላለ ትቆረጣለች ትዘለዘላለች እያሉ የሚያወሩ ሰዎች አሉ። አንድ ባል አዎ፣ ይሄ የሚያደርገው ይቺ ልጅ ካገኘ ህግ ቦታ ነው የሚያደርሰው። የመጀመሪያው ነገር ሊታወቅ የሚል ረሱል ይነክታለች። አዎ ግን በምወስደው እርምጃ ሸሪዓው የማያዘውን እርምጃ ከወሰድኩኝ እዱንያ ወልአኺራ መጥፊያ ስለሚሆንብኝ እኔ አሁን እኔ ከጌታ ጽድቅን አገኛለሁ ነው አይደለም። ጽድቅን ለማግኘት ደግሞ ብዬ የምሄደው አካሄድ በዚህም በምድራዊም መርከስ በሰማይ ቤትም መርከስ ስላለ ማለት ነው። ህጉን አላቀው በማላቀው ህግ ገብቼ አልናገርም ወይ ደግሞ አልፈተፍትም። ገብተዋል አይደለም ዮኒ? ከዚህ በኋላ ላለው ነገር አገር ላይ እሳት ስለሚጭር ዊ ጋር ስታፕ ሂር። ይሄንን ነው ማንሳት የፈለግኩት ዮኒ። እሺ ለመላው ሙስሊም አሁንም ልድገምላችሁ፣ ተቃውሞ ይቀበላል። ለመላው ሙስሊም ለመላው የተዋህዶ ልጆች የምነግራችሁ ሙስሊም የተባለ በሙሉ በስዕለ አድኅኖ አምኑ፣ በኢየሱስ ክርስቶስ ጌትነት አምኑ፣ በድንግል አማላጅነት አምኑ። ይሄን ምኑ ይሄን ካመናችሁ ነው የምትገቡት። ስለዚህ እኔ ነው ያለችው፣ እኔ አላምንበትም፣ እኔን አይመለከተኝም ነው ያለችው። ያ ማለት ይቅርታ የሚያስጠይቅ አይደለም፣ ትክክለኛ ነገር ነው ያለችው ነው። ዝም ብላ ባልተሳሳተችው ተሳሳች ብለሽ እመኝ ማለትማ የማይሆን ነገር ነው። ባልተሳሳተችው ባልዋሸችው ሀቂቋንማ ለምን እንወስዳለን? ለምንድን ነው የምንወስድባት? ያልተሳሳተችውን ነገር ተሳሳች በግድ ተሳስተሻል ተብሎ የሚደረግ ነገርማ በጣም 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 ያሳዝናል። ይሄ ነገር መታረም አለበት። አንዳንድ ሴቶች እዚህ ጋር መጣችሁ የምትናገሩት ማለት ነው። ስለዚህ እሱ ነገር እንዲታረም ፈልጋለሁ። አልተሳሳተችም ባለችው ነገር ላይ ቪዲዮውን ደግማችሁ ሚሊየን ጊዜ ለእኔ ነው ያለችው። ለሙስሊም አድኑ። ስለዚህ በዚህ ነገር ላይ ባልተሳሳተችው ይቅርታ ጠይቂ ማለት ሃይማኖትሽን ቀይሪ እንደማለት ነው። በረካ ይቅርታ ቀይሪ ማለት ነው። አምነሽበታል ያድናሉ። ስለዚህ ሃይማኖትሽን ቀይሪ። እንደዚህ የምትሉ ደግሞ ያለ እውቀት የምታወሩ እህቶችና ወንድሞች ካላችሁ ባካችሁ ራሳችሁን አስተውላችሁ ጠይቁ ነው ምለው። አሁን እያልን ያለ ነው ቃል የተገባባ ነው። አስዬም ወንድማችንም ሌሎች እህቶችና ወንድሞ እያሉ ያሉት ከእንግዲህ በኋላ ክርስቲያንን የሚሳደቡ የክርስቲያንን እምነት የሚያጥላሉ ሙስሊሞች ካሉ እኛ እናጋልጣለን፣ እኛንን ቀድመን የምንመጣው ብለው ቃል ገቡ። እኔም ደግሞ ሙስሊሞችን በተለይ እንደው በፈጠራችሁ ይሆንባችሁ፣ አሁንም ደግሜ ልናገረው፣ ሰለላሁ ዐለይሂ ወሰለምን ነቢዩ መሐመድን ከነብሳቸው በላይ ነው የሚወዱት። ኪዊ ስለዚህ የእነሱ ነብስ መጥፋት ለእነሱ ግድ የለውም። ይሄን አንደርስታንድ እናደርግ። በቃ ይሄ ከባድ ነው። አንዱ የሚወደውን ነገር ማክበር ከባድ ነው እንዴ? ምኑ ነው ከባድ? እስቲ ንገሩኝ። ነቢዩ ሰለላሁ ዐለይሂ ወሰለም ከህይወቴ በላይ ከነፍሴ በላይ ወዳቸዋለሁ ማለታቸው እኔን እንዴት ቅር ያሰኘኛል? ለምን ለምንድን ነው ቅር የሚለኝ? ለምንድን ነው? መብታቸው ነው፣ ይመቻቸው ነው ማለት ያለብኝ። ከዛ የራሴን ነገር ለማስተምረውን የራሴን ነገር ማስተማር አለብኝ። ታሴ እንዴት ቅር ያስብለኛል? ቆይ እስቲ ለምንድን ነው ቅር የሚለኝ? እኔ ለእነሱ ያከበሩትን እኔ ለምን ቅር ያስብለኛል? ስለዚህ እዛ ላይ ነው በማታውቁት ነገር የምትናገሩ ሰዎች። ከዚህ በላይ ምንም በምን አይነት ቋንቋ መናገር እንዳለብኝ አይገባኝም። ከነፍሳቸው በላይ ይወዷቸዋል። ከልጆቼ ከነፍሴ ልጆቼ የወለድኳቸው እንግዲህ ከቤተሰቤ ከእናቴ ከአባቴ ሙሉ ሙስሊም ቢመጣ መልሳቸው ይሄ ነው ይሄ ነው። ወደ ስምምነት ስትመጣ ያ ኮመንት ብታይ የሚያስከብር የሚያስማማ ደስ የሚል ኮሜንቶች እያየን ነው። ቅድም የነበረው ኮሜንትን አይታችሁታል። አሁን ያለውን ነገር ስታዩ እጅግ የሚደንቅ ነው እና እያዳመጡን እና እየተረዱን እንደሆነ የምታዩት እዚህ ጋር ነው። አሁን ራሱ መልሱ እዚህ ጋር አለላችሁ ለማለት ነው። አብዛኛውን የሚያስማማ ሀሳብ ስለሆነ ክበሩልኝ። የምትቀጥሉትን አዳምጣለሁ።
በጣም ነው ማመሰግነው። አዎ ፈጣሪ አግባባን ለሀገራችንም ማዝኑላት ይሆናል አግባባን አልሐምዱሊላህ አልሐምዱሊላህ ረብ። እሺ እኔም ነው የራሴን ነገር ላስተላልፍና አጠራ አድርጌ እኔም ላስተላልፍ እንዳላረዝም። መቼም እኔ ባለትዳር ነኝ፣ የሆኒም ባለትዳር ነው። ያው እነሱ እንግዲህ ያው ትንሽ ወደዛኞቹ ስለሆኑ ነው የቻሉን እንጂ ይሄን ያበሻ ቢሆን ኖሮ ያው ለፈገግታ ያህል ነው እንጂ ላስቃችሁ ብዬ ነው። ደግሞ ይችን ይዛችሁ አደራችሁን ለፈገግታ ያህል ነው። ውሃ እያቀበለኝ ው ውሃ ያቀብለኛል። ጋቢ ላምጣልሽ ወይ ይለኛል ባለቤቴ ማለት ነው። ጁስ አቀብላኝ ሄደች ሚስቴ። እኔም ሲያቀብለኝ አላየህም ዮኒ? እና ለፈገግታ ያህል ነው። አልሐምዱሊላህ ረብላ ሲያቀብል ይዛ ጋር ያለው ላይ ላድ በእናትሽ አቀብልኝ ማንዴ ሃይላንዱን ያቀብለኛል። ወንድ አውሮት የሚኖረው ያቀብለው እንጂ። እሺ አልሐምዱሊላህ ረብል ዓለሚን። እኔ ራሴ ጭምር በየቦታው እየሄድን መጥፎ ንግግር ተናግረን ሰዎች እንዲናገሩ እንዳናደርግ፣ እኔ እንደ አንድ ሙስሊም እዚህ ሶሻል ሚዲያ ላይ እንዳለሁ እንደ ሶሻል ሚዲያ ተጠቃሚ ለሁላችሁ፣ ለኦርቶዶክሶችም፣ ለሙስሊም እህት ወንድሞችም፣ ለፕሮቴስታንቶችም ቃል እምገባላችሁ የእናንተን ሃይማኖት የሚያንዘረጥጥ ወይም የሚሳደብ ከእህት ከወንድሞቼ ወይም ከኡስታዝ ካያችሁ ቪዲዮ ላኩልኝ፣ ለዮኒ ላኩለት፣ ላኩልኝ። የመጀመሪያ ወጥቼ የምናገር ሰው ነኝ፣ ቃል እገባለሁ ቢኢዝኒላሂ ተዓላ። ለምንድን ነው ያንን የማረገው? አላሁ ስብሓነሁ ወተዓላ ያስቀመጠው ህግ ስላለ ነው። የመጀመሪያው ወላ ተሱቡ ለዚነ የድዑነ ሚን ዱኒላሂ ፈየሱቡ ላህ ዓድወን ቢገይሪ ዕልም። ለጌታዬ ስል ነው ይሄንን የማደርገው፣ የመጀመሪያው ለዲኔ ስል ማለት ነው። ሲቀጥል ደግሞ አገራችን ላይ እኛ ተከባብረን ነው የምንኖረው። ፕሮቴስታንት አክስት አለችኝ ትላንት ብያለሁ፣ ኦርቶዶክስ አክስት አሉኝ፣ እኔ አክስት አሉኝ። ውሸት እኮ አይደለም፣ ሀቅ ነው የምናገረው። እኛ ዝምድና አለ። አላሁ ተዓላ ፕሮቴስታንት ስለሆኑ ጥሏቸው፣ ኦርቶዶክስ ስለሆኑ ጥሏቸው ውጓቸው የሚል የለም። ዝምድናን ያስቀደመው ዝምድናውን የቆረጠ የቅያማ ቀን ሲራጥ አላሁ ተዓላ የተናገረው ነው አይደለም? ቁርአን ላይ ሀዲስ ላይ ያለ ነው። ዝምድናን የቆረጠ እቆርጠዋለሁ፣ የአላህን ረህመት ይቆርጣል። አክስቶቼ አሉ እያልኳችሁ ነው የምናገረው። ስለዚህ ቃል የምገባው ለማሳጠር ነው። ቃል የምገባው እዚህ አደባባይ ላይ ወይ ቲክቶክ ላይ ከእህቶቼ ከወንድሞቼ የተሳደቡ የሌላን ሃይማኖት ካሉ ድሮም ሳረገ የነበረ ነው። አሁንም ወጥቼ የምናገር ሰው ነኝ። ለኦርቶዶክሶች የምናገረው ነገር እባካችሁ፣ ወይም ለፕሮቴስታንቶች እኔ ቤት ከመጣችሁ ዶን ኤክስፔክት ጂሰስ ጋር ነው ብላ ታስተምራለች ብላችሁ እንዳጠብቁ። ዩ ሃቭ ቱ ፌስ ዲስ። ይሄንን እውነታ ፌስ ማድረግ አለብን። እኔ ኦርቶዶክሶች ጋር ሲሄድ ስለ ኢየሱስ ነቢይነት ያስተማራሉ ብዬ አልጠብቅም። እነሱ እየተማማሩ ደግሞ ገብቼ ጭቅጭቅ አልጽፍም። እኔ ቤታቸው ነው ያሉት፣ በቤታቸው ነው የሚያስተምሩት። ማዳመጥ ከፈለኩ ገብቼ አዳምጣለሁ። ጥያቄ ካለኝ ወገኖች እስቲ ጥያቄ ልጠይቅ ብዬ እገባለሁ። እኔም ቤት ስትመጡ እንደዛው ነው። ሳስተምር የምሰሙኝ ስለ አላህ ስብሓነሁ ወተዓላ አንድነት ነው። አልወለደም አልተወለደም እያልኩ ነው። ነቢ ሙሳ አለይሂ ሰላም ስልጣን አለው። ስልጣኑ ግን ከአላህ ስብሓነሁ ወተዓላ የተሰጠው ብቻ ነው በሱ እዝነት ስብሓነሁ ወተዓላ። ስለዚህ ማርያምንም አከብራታለሁ አለይሃ ሰላም። እኔ ጋር ስትመጡ ከእኔ አስተምሮ ላይ የምትጠይቁኝ ነገር ካለ በስርዓት ገብታችሁ ትጠይቁኛላችሁ ወገኖቼ፣ እማስተላልፈው ከሌለ ግን እኔ ጋር መታችሁ ስለ አላህ ስብሓነሁ ወተዓላ እየተናገርኩ ሰደብሽን ካላችሁን አሁንም ስህተት ይመጣል ማለት ነው። ይሄንን ነው ማስተላለፍ የምፈልገው። ቃል እገባለሁ በአላህ ስብሓነሁ ወተዓላ ስም ቃል እገባለሁ፣ ስህተት የእኔ እህት ወንድሞች ወጥተው ከተናገሩ የመጀመሪያ ከደረሰኝ በደረሰኝ ሰዓት ቪዲዮውን ወጥቼ የማውገዝና ይሄ ነገር ስህተት ነው ብዬ ማድረግ ያለብንን እናርግ ብዬ ከሚናገሩ ሰዎች መሀል ልክ ቪዲዮ እንደደረሰኝ የመጀመሪያ ሆናለሁ ብዬ በአላህ ስብሓነሁ ወተዓላ ስም ቃል እገባለሁ። ቃሌንም የምወጣ ያርገኝ በራህመቱ በእዝነቱ የኔ ጌታ። እሺ መሲ ክበሪልን፣ ክበሪልን። አይ እንደምታደርጊውም ደግሞ ስለማ በጋራ ያንን መከላከል አለብን የሚል መሴጅ ይመስለኛል። ትክክል ሲነካው